በአሁኑ ሰዓት ወይም ደግሞ በየዓመቱ የቫላንታይን ደይ ወይም ደግሞ የፍቅረኛሞች ቀን በምን ችግር አለው በሚል ማለት ነው። ለማንኛውም ቪዲዮውን ተከታተሉት እንግዲህ ምን አይነት ችግር እንደተፈጠረ ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የአሊቲዩብ ቤተሰቦች እንዴት ናችሁ? ኬፍኩም ጠይቢን? አላህ መለክ ልሐምድ አልሐምዱላህ ረብ ልዓለሚን። እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱላህ ረብ ልዓለሚን። በያላችሁበት የአላህ መሰላም እዝነት በእናንተ ላይ ይስፈን እያልኩኝ የዛሬውን ፕሮግራም ጀምራለሁ። እንግዲህ እንደሚታወቀው በአሁኑ ሰዓት ወይም ደግሞ በየዓመቱ የቫላንታይን ደይ ወይም ደግሞ የፍቅረኛሞች ቀን በመባል ይከበራል፣ በዓመት አንድ ጊዜ ማለት ነው። ቢሆንም እንግዲህ ይህ ቫላንታይን በመጣ ቁጥር ብዙ የተለያዩ የዓለማችን ሰዎች ሙስሊም የሆኑ ይህንን በዓል ወይም ደግሞ ይህን የፍቅረኛሞች ቀን የሚለውን እንዴት ነው ማክበር ይቻላል ወይ ብለው ብዙ ሰዎች ይጠይቃሉ፣ በየጊዜው በየዓመቱ ማለት ነው። እና የሰማም ያልሰማም በዚህ መልኩ እንግዲህ ጥያቄዎች ይኖራሉ። አለክል ሀል በዚህ መልኩ እንግዲህ ሲጠይቁ የነበሩ ወይም ደግሞ ከሴት ሊሆን ይችላል ወይ ከወንድ በሚጠይቁ በሰዓት ወይም ደግሞ የቫላንታይን ቀን ዋዜማ ማለት ነው፣ ወይም ደግሞ ቫላንታይን ነገ ሊሆን ፍቅረኛሞች ደግሞ ባልና ሚስት ሊሆን ይችላሉ፣ ቫላንታይን ማክበር ይቻላል ወይስ አይቻልም የሚለውም ማለት ነው ሙስሊሞች ይጠይቃሉ። ከዛም አልፎ ሌሎችም ነገራችን ላይ ፍቅረኛሞች የሚባል ነገር በሙስሊም የለም፣ የታወቀ ነው። ቢሆንም ግን ይህን ራሱ ጥያቄ አድርገው ይጠይቃሉ ብዙ ሰዎች ማለት ነው። እንደዚህ አይነት ጥያቄ በሚጠይቁበት ሰዓት ይህንን ጥያቄ በሚጠይቁበት ሰዓት እንግዲህ ሁለት ተቃራኒ ጾታ ወይም ሴትና ወንድ ወይም ደግሞ ባልና ሚስት ሊሆኑ ይችላሉ ያልተግባቡበት ሀሳብ አለ። እንዴት ይሄንን ትጠይቃለሽ፣ ይሄንን እንዴት ትጠይቃለህ በማለት በመካከላቸው ባለመግባባት እንግዲህ ይሆን ነገር ተፈጥሯል። ዒድ አልሑብን አስመልክቶ ማለት ነው፣ ቫለንታይን ዴይ አስመልክቶ እንግዲህ በመካከላቸው ይሄንን ጥያቄ ለምን ጠይቃለህ ብናከብር ምን ችግር አለው በሚል ማለት ነው። ለማንኛውም ቪዲዮውን ተከታተሉት እንግዲህ ምን አይነት ችግር እንደተፈጠረ ማለት ነው። ጥያቄውን ራሱ ማንሳት አያስፈልግም። ስለዚህ የፍቅረኛሞችን ቀን ብናከብር ችግር የለውም በሚል ማለት ነው። ዒድ አልሑብ እናከብራለን በሚል ማለት ነው። ለማንኛውም ቪዲዮውን ተከታተሉት እስኪ ምን እንደሚፈጠር ማለት ነው። ኦኬ ገደለችው እንግዲህ በዒድ አልሑብ ምክንያት ነው። ለማንኛውም ቪዲዮ ይሄንን ይመስላል። በዒድ አልሑብ ምክንያት ነው ብለዋል አይደና ብቻ። ኦኬ እንግዲህ በቫላንታይን ምክንያት ፈትዋ ለምን ጠይቃለሽ ብለው ራሱ የሚጋጩ ሰዎች አይጠፉም። ስለዚህ እኛ ሙስሊሞች ዒድ አልአድሓ ወይም ደግሞ ዒድ አልፍጥር ብቻ ነው ማለት ነው በዓላችን። እነዚህ ሁለቱን ነው እንድናከብር የነገሩን። ማን የነገረን? ሐቢቡና ሙሐመድ ሰለላሁ ዓለይሂ ወሰለም አግላ ሚን ነፍሲ ወደሚ። ሐቢብ ሙሐመድ ሰለላሁ ዓለይሂ ወሰለም ፊዳከ አቢ ወኡሚ አግላ ሚን አህሊ ወማሊ። ሐቢቡና ሙሐመድ ሰለላሁ ዓለይሂ ወሰለም እንግዲህ ዒድ ሁለት ዒዶች እንዳሉን ተነግሯል። ዒድ አልአድሓ ወዒድ አልፈጥር። አለ ኩል ሓል በቫለንታይን ምክንያት እንግዲህ ትንሽ ዘና እንድንለው። ለማንኛውም ይህን መስላ ወደሚቀጥለው ቪዲዮ እንገባለን ማለት ነው። የሚቀጥለው ቪዲዮ ደግሞ አንድ ኢንዶኔዥያ ነው ይህ ክስተት የተከሰተው። ቅርድ ወይንም ደግሞ ዝንጀሮ እንዴት አድርጋ ህፃኗን ልጅ እንዴት እንደምታግት ወይም ደግሞ አግታ ለመሮጥ ስትል የሚያሳይ ቪዲዮ ነው። እሱንም እዩና አንዳንዴ በተለያዩ ቦታ ቅርድ ወይም ደግሞ ዝንጀሮ ምን አይነት ጥፋት እንደሚያጠፋ ከዛም አልፎ ያዝናናል፣ ደስ ይላል። ዝንጀሮ ለማዳ ሲሆን ከዛም አልፎ ግን ዝንጀሮ አንዳንዴ በጣም አስቸጋሪ ነው ማለት ነው። አለክል ሀል ወደ ቪዲዮ እንሂድ። ኢንዶኔዥያ ነው። ህፃኑን ልጅ እንዴት አድርጋ ጎትታ እንደምትሄድ የሚያሳይ ቪዲዮ ነው። ምንድነች? ቅርድ ወይም ደግሞ ዝንጀሮ ማለት ነው። ኦኬ ወደ ቪዲዮ። ከባድ ነው። አያችሁታ? ያ ስብሓነከ አያችሁታ?
በዚህ መልኩ እንግዲህ ህፃኗ ልጅ እንዴት አድርጋ እዚያ እንደምትሄድ ማለት ነው። ስለዚህ ዝንጀሮ ህፃን ልጅ ምናምን ካገኘ መንጥቆ እንደሚሮጥ ማለት ነው። ሙዝ እንዴት እንደሚነጥቅ አይታችሁ ተላል። በተለያዩ ቦታ በጣም ከባድ ነው ዝንጀሮ። ኦኬ፣ ወደሚቀጥለው ቪዲዮ እንሂድ። እንግዲህ ወደሚቀጥለው ቪዲዮ ስንሄድ ደግሞ ይመስለኛል ሸግል ሞክር ፉክ ዲማግክ ምናምን ይላሉና አረቦች አንዳንዴ። እስኪ ይህንን ቪዲዮ እኔው ምን አይነት ሁኔታ ላይ እንዳለ ይህ ሰውዬ ማለት ነው። ብቻ ከዚህ ላይ በጣም ግርምትን በውስጣችሁ እንዲጭር ያደርጋል ይህ ቪዲዮ። ቪዲዮ እኔውና ኦኬ ተመልሰን እንመጣለን ማለት ነው። አንድ ሰው ካሬታ ወይም ደግሞ አረብያ እየገፋ ነው። እስኪ እኔው ቪዲዮ ለማንኛውም በትክክል ካሬታውን አየሽታር ካሬታውን ይዞ ከላይ ተሸክሞ ይሄዳል። እንደምታዩት የሆነ ሰው ይመጣል፣ ያየዋል። ካሬታውን ያስቀምጥና የተሸክመውን ይቀበለውና ካሬታውን ያስቀምጣል። ከዛ በኋላ ምን እንደሚፈጠር እናንተ ዩት። አጂብ ስብሓነከ ያ ረብ። አለክ ለሃል ይህን ይመስላል ቪዲዮ። ኦኬ ወደሚቀጥለው ቪዲዮ እንሄዳለን። የሚቀጥለው ቪዲዮ ደግሞ በየመን የመን ላይ ይመስለኛል። አንዳንዴ ሰውነታችን ለማፍታታት ወይም ደግሞ ምን ይሉታል ሪላክስ ለማድረግ ወይም ደግሞ ሰውነታችን ለማፍታታት ልክ እንደ ማሳጅ ወይም ደግሞ ይሄንን የተያዘ ሰውነታችን ትንሽ የሚጨቀን ከሆነ ለማፍታታት የሚጠቀሙበት ባህላዊ ሕክምና ነው። ለማንኛውም ቪዲዮ እና ከዛ የመኒው ሽማግሌው ምን እንደሆነ መጨረሻ ላይ አብረን የምናይ ይሆናል ማለት ነው። ወደ ቪዲዮ ያ አላህ ያ ስብሓነከ ያ ረብ። የምር ያስቅም። ብቻ በሽማግሌው ስቀዋል እንደምታዩት ነው ቪዲዮ። በጣም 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 ያማል። የምር በጣም ከባድ ነው። ይስቃል እንደዚህ ራሱ ወድቆ ማለት ነው። ሹፍ በአፍቲሙ ነው እንግዲህ የተደፋው ብሎኬት ላይ የምር ሰውየው መሻላ ተባረከ ረህማን። በጣም ሰውየው በጣም የሚገርም ሰው ነው። ስብሓናላህ ምንም አልመሰለውም በአፍጢሙ ተደፍቶ ማለት ነው። አያሽታ ቪዲዮን እና እንግዲህ ዛሬ የመጣሁበት ዋነኛው ምክንያት እንግዲህ በቫላንታይኑ ምክንያት ነው። ይህ ቫላንታይን ደይ እንግዲህ ለሙስሊሞች አይከበርም። ብዙዎቻችን እንግዲህ እናመሳስለዋለን በዓሉን ማለት ነው። ባናከብረው ብዙ ጊዜ እናማሙቀዋለን። ቫለንታይን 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 እና መን ተሸበሐ ቀውመን ፈሁወ ሚንሁም የሆነን ህዝብ ወይም ደግሞ የሆነን ቀውም አንድ ሰው ከተመሳሰለ ከነሱ እንደሆነ ነው የሚቆጠረው ማለት ነው። ስለዚህ መን ተሸበሐ ቀውመን ፈሁወ ሚንሁም። ስለዚህ እንግዲህ መመሳሰል እንደሌለብን ወይንም ደግሞ ከገይር ሙስሊም ከሆኑ ማህበረሰብ ጋር አብዛኛው ተመሳሳይ ስራ ራሱ እንዳንሰራ ወይም ደግሞ በበዓላት ሊሆን ይችላል ከነሱ በተለየ መልኩ ሲሰሩ እንደነበሩ ነቢ ሰለላሁ ዐለይሂ ወሰለም ከተለያዩ ሀዲስ ሰምተናል። ስለዚህ እኛም ደግሞ እነሱ ያዘዙንን እንተገብራለን ስንተገብርም ነበር። ስለዚህ አንዳንድ የምናማሙቅ ሰዎች እንግዲህ ቫለንታይን ዴይን ማሟሟቅ እንደሌለብን ማለት ነው። ማሟሟቅ እንደሌለብን ወይም ደግሞ ማሟሟቁ ራሱ ባናከብረው እንደው ድጋፍ ወይም ደግሞ ሞቅ እንዲል ድምፅ እንደ መስጠት ይቆጠራል ብዬ ስለማስብ ነው። ለማንኛውም እንግዲህ ይህን ይመስላል የዛሬው ቪዲዮ። እንሻላ በሚቀጥለው ቪዲዮ እስክንገናኝ ድረስ ወሰላም አሌይኩም ወረሕመቱላሂ ወበረካቱሁ።